ማን ነው የሰጠሽ? ከደህና ሰው ጋር መዋል እኮ ይሄ ነው ጥቅሙ። የሚያስወጣችሁ መሆን የለበትም። ሌላ ነገር እንዳትቀላቂ ደግሞ ናይን እሽ ቫይስ ቤስት ፍሬንድን ቢሆንቤስት ፍሬንድን ቢሆን ለደኒ ስላላገኘ ደህና ነገር የሚሰጥ ቤስት ፍሬንድ ያዙ። ከዛ ነገርኩትኝ እንደዚህ እንደዚህ ምናምን ዋት ሄድ ምናምን ነገር ምናምን ብሎ እየሳቀ ምናምን ነገር እንደኔ ተመስቀኝ እንደ እሺ ኪዱ እኮ እንዴት ነሽ? ደህና ነኝ። አንዳንዴ ሞኝ ስትመስያቸው ሰዎች በጣም ያስቃሉ። ቤዚ ነኝ ግቤ ነኝ ቆንጆ ዝቅም ያለ ሰው እኮ ነው የሚፈራው። ቤስት ፍሬንድ እኔን አበድሪኝ የሚል ቤስት ናይ ቤስት ፍሬንድ ስላችሁ በአካል የምትተዋወቁት እኮ ምላችሁ ማይ ብራቪ እኔ እኮ እዚህ የሚኖር ወንድሜ ማለት የጓደኛ ቦይፍሬንድ ነው። በነገራችን ላይ ስነ ሰጠኝ በአካል የምትተዋወቁት ሰው ደህና ነገር የሚሰጣችሁ መሆን አለበት። ደህና ቦታ ሚሆንሰቶሱ ህይወቱን ይሰጥልኛል። ጂጂ በጣም ደብሯታል ካልኩኝ ሄዶ የሚያደርግ የጓደኛ ቦይፍሬንድ ነው። ጂጂ እንደዚህ ምናምን ሰው ሁሉ በእጁ ነው ካካካካ የሚያደርግ ካካካካካ የሚያደርግ እኛ ሁሉም ጋር እኛ እኔቱ ጋር እንዳለ ታውቃላችሁ። ኩክማ ይወላችሁ በጣም ብልህ ሁኑ። ኦኬ እንደ ሴት ብልህ ሁኑ። ከድሩ እኔ ሰው አንቅም። እኔ እንዲህ ነው እንዲህ ነው አለ። ሁሉንም በሰላም ነው የማናገረው አይደለ? ኪሉ አይተሻላል። የስር እኔ ቢጨው ጋር ከቤተሰብ ጋር ከትልልቅ ሰዎች ጋር እንደ አቅሜ ነው የምውለው። እኔ ስነካባቸው ደግሞ ነፍሳቸው የሚሰጡ በጣም ሰዎች አሉ። ጉራ ብቻ እናሳይሻል። ያለሽበት ቦታ ቅሪ እንጂ በህግ ብቲ፣ በጠበቃ ብቲ፣ በጉልበት ብቲ እመጣልሻለሁ። ሲሪየስ እመጣልሻለሁ። ጥሪኝ፣ ከድሮም በዚህ ይታወቃለሁ። ጥሪኝ፣ አካባቢ ጠይቂ። ጥሪኝ፣ አንቺ ብቻ ኮሊንግ ኮሊንግ አለሽ። ጥሪኝ፣ ንኪኝ ብቻ በእውነት። ከዛ አሳይሻለሁ ምን እንደሆንኩኝ። አስቴር አወቀ ለክሪስማስ ትመጣለች። የት? እዚህ ፍራንክፈርት። ቬሮኒካ እኮ ያልኩሽ እኮ ከለን ስለምትመጣ ነው። አትትሪብኝ። ማስታወቂያ ልትሰሪላት በእኔ ቤጅ አልፈልግም። ለእኔ እሷ ዘፋኝ አይደለችም። እሺ፣ አስቴር አወቀ ግን ትመጣለች በዲሴምበር 26። አስርይማ ትምጣ። ዲሴምበር 26 እዚህ ፍራንክፈርት ናት። ለክሪስማስ ነው የምትመጣው። እንዴ የሙዚቃዋ ንግስት ትምጣ፣ ይመቻት። እሷ መምጣት አለባት። እቺ እኮ ዝም ብላ በግድ እኮ በቃ በግድ ዘፋኞች የሆነ ዘረኛ ሆና ምናምን ነገር በግድ በቃ ጎንደሬ ብላ የታወቀች አማራ ብላ የታወቀች ናት እኮ በቃ። ለነገሩ አማራ ካልሽ ዘፋኝ መሆን እኮ አያስፈልግሽም። አማራ ግን ካልሽ ሀቢባ መሆን ነው የሚያስፈልግሽ። ሌልቴና አባራ እንዳስወጣቻት ማለት ነው። ጋዴሜት ማነት ሀቢባ ግን ዘረኛ እንደሆነች ታውቂያለሽ? ያልታወቀባት እኔ ምን አውቃለሁ። ይህናንቺ ሌልቴን አንወዳት። ኦኬ አንወዳት፣ ምክንያቱም አትወደንም። እሺ እኔ እሺ አይደለም አትወደንም፣ አንወዳትም። እግዚአብሔር የሚያልወዳትም መቼም አልወዳትም። ገባሽ? እሷን ማንነቷን ግን አልጠላውም። ምክንያቱም እኔና ሰው የሚያገናኝ ማንነት አለ፣ ኦሮሞማ አለ። እኔናንቺ የሚያገናኝ ኦሮሞማ አለ። ይች አህያ ምን ታደርጋለች መሰለሽ? ትናንትና አንጀት ይቀጠልም ያለ ቤት እያጸዳው አርባር ቤት አጸዳልሻለሁ ፉን ፉን እያልኩኝ ይችን ዘረኛ አታስገቡብኝ፣ ዘረኛና አክራሪ ሃይማኖተኛ ግን ቤት አይገባም ስትል ከማን ጋር ተጣልታ ነው ብዬ ብርድ ልብሴን ጣል አድርጌ እንዲህ ደግሞ ደከመኝ። ቤት እያጸዳው ስለነበር ማለት ነው። እና ትንሽ አረፍት የምትረኙ ነገር ሰዓት አንደኛዋ ልዕልቴ በቃ ተዩ ቧል ተመጭ የትኛው አንድ ልዕልቴ ናት ያለችው? ገባሽ? እኔ ዘረኛና ብሔርተኛ አላስገባም ትላለች። ዘረኛና ብሔርተኛ አላስገባም። ኦኬ አከብርላታለሁ። ገባሽ? ዘረኛና ብሔርተኛ አታስገባም። እትስ ኦኬ
يسو اني زرين على اللوم بيرتين على اللوم نعم الميلسو تاكبروش اني زفين على اللوم كن سبورتين على اللوم تاكبروش بك اسو يسو بلاغو تاكبروش اني بزان امك كاسا بفيت كنت قوات لي يانشن قوات دينيا بيتا يونيزا جيمن نتشابو تالن عايزو شوك امنا منا متلاتا لج جباش بيتا يومالت يانشن قوات دينيا يانشن الناف متاترقرق مولو يورومون يانشن زمروش متاترقرق أني كان أشوف عندك أنسى ربي تاعي متفون عن غرناقرش أكتر، تناقرزك. من دون بدش، enjoy، ترو قدرني عشان، أرد يوم من دون بدش، أنت شين يوم أسك أيها من دش لشال ولا تلا، بيساوي وانا تيجي شالك من أنتي. آه. مكنياتهم يسوان personal إنجي ما ننتظر على مني مايا، بيتايو لما تتفون عن غر، بيتايو إنجي ندفن غندرين وينم دفن أمارنا لكسم. إيش أيه؟ إيشي يا مريت مدي بالو سدب تفا مين تكلف وده ما بمزاف سجما سدبو شناتا بيتو بسم بانديروان دياولا بلفتش زرينا نبيرتين الفلك أنا لش ما نزرينا نبيرتين دلتي أنا كلا دلتي ورومونات كن personal كن متفوسيتنا دلتي لين يوم ما تمشي لورو wait national damage ليرتي إن كان لراس أردن لباستر بالو ما تمشي okay سمعني ما كيدو كان yes emotion لباستر بالو ما تمشي باستر بالو ما تمشي لباستر لكيسو بالو ما تمشي إن ده حزب لين يوم ما تمشي جن ليرتي أورومونات زيكارا أورومونين كله أم سوت غرين ميون أمارا ميون منا لأورومون نتي أرموس يقول دافع لكم خاله لاني أرمونات. كباش أني تجري كله التينا كله التجار كسوة كاراكتر كارنونجي ما ننت عندنا من ما يلوط. إن كانس أرمونين يالا بلو براسو ميكرر رادلا ديك على بيون كني جارا أرمونين بلو أرمون كاكبرني أكبران. لو أرمون مي فعلم كنا فعلم اللي تعلم. أنتي. At willing to kill. Go, I want to go. Happy about dumping. I dumped. Why nothing did you must think? I dumped. Any? As Raman Amity Kafelkut? Decuffling at them? Any child? A body cuffle and decuffling at them? I think a fellow. Can you tell Yelka Felich would not even channel as Xavier and Mr. Lemus was in it? Good. But Oromon at Kemetash? Any who latchin? The Kafelna? أرومون نعم ديل ليلاون أرومون نعم بلو نعم بيجالين شكري لبين أكورا بس إيش أهيا إيش كرفف يمريت كود أجر إني سنت قدوان عليهم مكنياتهم إني ما personality وانا personality ومالت ما ننت وانا رجل بحاري وان متسايو فيديو لين متسايو كاتنان نشي عرب عقر مين ورد سووشي غرام تدامت او منامن نقر عدامت عالو مكنياتو حبيبا مود اللات نقر عالو ما الفلقو دمو قدي تارد لهم على سكدد اتشنو منين ينفلقي سوان مات بيجي سلن انتشي زرنيا هاي مانو تنيا بلا مكدي تشلج تقرينين بلا لمي تقلتشو قندرينين بلا لمي تقلتشو وي منام يفلق تفات ستا افراسو اوروفونين بلا نتفاتشو سلزي هابي بان نقر لنقرش ليلتين ستنقري مو ليورمون لزبنة تنقرش كوتر ليلتين ان personal عانشي بالاقي عانشي سدي ستيات شقري لابن مكناتم انجا راسات نرسرس عانشي عزونا ثلاثة اللو عانشي لجوان بدم بقت اقت اللاثة اللو لجوان بدم سرب اللاثة اللو سوان كفل لكو دك اللاثة اللو قل زرين ياكالشات رينا ليلتين من ملاقي نقري لابن ورموني سلني مروموني هالوا تتنقكي بزونا غير سامتشالو بزونا بيشالو بتام زونا بيشالو لما ننتاچ متش نسون اتاك ستارك زي غارا 6000 عرب غرد يكتلنال بلاش يا ستقراري انيا درنا بانكون مكلاكياو اندياز انداترش بتام ناشالو ناشالو اوكي ارفي بيتايو متبال زرنيا اني بنقرب بيتايو بماننتوا على فرباتن بس يلمو بما أنه تعمل أبتن ستتاقل
እንዴ ሀቢባና ጠፋችኛ ለምን ቤታዩ ነው ቤታዩ ምንም አላጠፋችም ለምን ቤታስ እዚህ ጋር ነው አዳምጪ አዳምጪ ክሬዲት ለመስራት ሞክሪ አዳምጪ ያልኩት ያለውን መጀመሪያ እስከመጨረሻ አዳምጪ ቤታዩ በአማራነቷ ስትታገል በአማራነቷ አንቺ ጋር ስትመጣ ቤቷን ከፍተሽ ስታስገቢና እንዲያውም ሮማ ስታባራት አዳምጪ እዚህ ጋር ለምሳሌ ቤታዩ ካንቺ ጋር ሆና እንስተደብ እንደምታዳምጪ በሙሉ ፍሪደም ሰጠሽ ባሁን እኔ ቤታዩን እዚህ ጋር ስረቅጣት ቁጭ ብለሽ አዳምጪ ቤታዩን ያንቺን ስትሰድብ ጭራሽ ሰምቼ ተሰርባ ማታቀም ቤታዩን እዚህ ጋር ምንም እንደማቀፍ ከፈለኩ ደክላታለሁ ቤታዩን እልሽ እናቴ አዳምጪ ኖ ኖ መፍራት አይደለም መፍራት አይደለም ሁለታችሁ ቤታዩን በጣም ነው ኖ ኖ ቤታዩ እኔ ቤታን ወዳታለሁ ቤታ ምንም አላረገችም ቤታ እንድትነሳ አዳምጪ አዳምጪ እንደም the best time ነው የመጣሽው እኔ አልሰማም ለደማር አልሰማም አዳምጪ ማርያምን አልሰማም አዳምጪ ልወደዳት ነው እንበዳሻለናችሁ አልወደዱ ቲዳ ልወደዳት ነው ልወደዱ መወደድ አይደለም ሀቢባን እንደፈለጋችሁ አይመለከተኝም ምክንያቱም ሀቢባን ቤታ ምንም አላጠፋችም አዳምጪ መጀመሪያ አዳምጪ መጀመሪያ አዳምጪ አንቺም እንዳትደከይ አዳምጪ ከህይወቴ ነው የምትወጪው በኦሮሞነት ከመጣሽ አንቺ አይደለሽም ሳብሪን አጠፋታለሁ ይሄን አዳምጪ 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 ቤታዮ ያልኩት ምና ቤታዮ ልንገርሽ አንድ ነገር እኔ በጣም ለዚህ ማንነት ለኦሮሞ ማንነት ለራሴ ማንነት መስዋዕት ከፍያለሁ አላዳምጥሽም ሳምሪን ከወዲህ የወጣችሁን ሳምሪን አላዳምጣትም ይንወጭ እናቴን አላዳምጣትም ኦኬ ብዙ መስዋዕት ተከፍሎበታል ኦኬ ቤታዮ የኦሮሞን ህዝብ ለአማራ አገዛ ስታብጠለጥል ኦኬ አንቺን አንድ ቀን ተናግረሽ አቃል መስክሪዝ ጋር ነይ ለምን በፍሪደም ስለማመን ኦኬ የፈለገችው መናገር ትችላለች የፈለገችው አንቺ ግን አንድ ቀን ነው ነገር ቢሻሉ ነይ የፈለገችው መናገር ትችላለች እኔ ቤት ተናግራ ግን አንድ ቀን ኦሮሞ ሰራው እንት ደግሞ በማንነቷ ማንንም ሰው እንዲናገራት ቦታ አልሰጥሽም እቺን ምታክላ እኮ ለእንት እኔ ተናገረቻ ስለባና ስለ ቤቷ የልትከራከሪ ከፈለግሽ ከህይወት ያስወጣሻል አዳምጪ አዳምጪ ኪዱ እሺ አዳምጪ እኔ ቤታዩ እንተናገርኳት አይደለም መጀመሪያ አዳምጪ ምን ይችላልዛ ወይዘሮ ሀቢባ ቤታዩን እቅፍ ድግፍ ተሰጣረክ ያ ዘረኝነቱ አልታያትም የቤታዩ ዘረኝነት ቤታስ ቤታ ምን አገባት ለእልቲና ሀቢባን ተጣሉት እንጂ ኖ ኖ ቤታ ለምን ቤታ ተናፋታላችሁ? ስለ ቤታ ያደለም የትራገ ከህይወቴ እንዳትወጪ። ኖ ኖ ያገባኝ ምን ስለ ፖለቲካ ያገባኝ ስለ ፖለቲካ አረማክሽ አሁን ያልፈልግም እንደዚህ ነገር ውስጥ አትክተሽኝ። አሁን ያገባሽ አይገባኝ ምን ሀቢባን እንዴ ያላከከለሽ ምን እንደዚህ አይነት ጫወታ ኪዱ አላዳመጥሽም። እኔ ሁሉንም ሰው አከባለሁ ሁሉንም አዳምጪ አዳምጪ እኔ እየተናገርኩ ያለሁት ስለ ቤታዩ አይደለም ወይ ስለ ሀቢባ አይደለም ቤታዩን አቅፋ ሮሚ አዳምጪ ጋደስ ለምን ለኔ ትነግሪኛለሽ ለምን ለኔ ለምን ደን ተቀልሽ ነገ ስለሚበሉሽ ያን ነው ምነግርሽ ነገ ስለሚደኩልሽ ማን እንደሚደኩልሽ ታገሽ ቤታዩ ወይ ወይ ደና ደሪ ልተኛ ነው ልንገርሽ አይደለም ልንገርሽ ኦሮሞ ነሽ አይደል እኔ ቤታ በቤታነቷ ወዳታለሁ ስለ ብሔሯ አያገባኝም ቤታ በቤታነቷ አልጠላትም ካንቺ በፊት ነው ማቃት ቤቷን ሀቢባ ደግሞ ሀቢባ ከልዕልት ጋር የተጣሉት እንደፈለጉ አይመለከትም እስካሁን ስለ ሀቢባ ሳውራ ምንም አልመሰለሽም አዎ አዎ ለናግኩኝ ስለ ሀቢባ ቤታዬና ሀቢባ እኮ አንድ ናቸው አይደሉም ቤታዬ ለእኔ ብሔሯ የምትሆን ለብሔሯ የምትከራከል ልትሆን ትችላለች። እኔ ጋር ግን አንድ ቀን ኦሮሞን እኔ ቤት ተሳድባ አታውቅም። ተሳደብ ኦሮሞንማ ስትረግጠው ስትበዳው ስታስበዳው ነው የከረመችው። አረ እናቴ እንደዚህ አይነት ቃል አልሰማም። ደህና ደሪ ደህና ደሪ ውጪ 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 ኪዳን ተወት። አንድ ነገር ልንገርሽ ሀቢባ፣ አንድ ነገር ልንገርሽ ግልጹን ልንገርሽ ሀቢባ፣ አንድ ነገር ልንገርሽ። ለምን እንደዚህ እንደተቃጠልብሽ አላቅም አላቅም፣ ግን አንድ ነገር ልንገርሽ። ትላንትና ያረግሽው ነገር የሆነ ሾክ፣ በቃ በጣም የምንሸወድበት፣ በተለይ እንደ ኦሮሞ የምንሸወድበት የሆነ ችላ
የናተ ነምስ ዞና ሳይያት ኦኬ እና አይደለም እንዳላበላ እንዳልባልክ እንዳላስፈልጋችሁ ኤኒዋን ደግልንገራችሁ የፈልገ ነገር ቢመጣ እኔ በሙዚቃው አልተቀየምኳቸው ሙዚቃውን ለምንድነው ወረ ቦሌ ምናም ነገር ሶል ለንተር ወረ ቦሌ ሲከራክ ግን ጃኒ ስለተናገሯት ጃኒም ስላስፈራራት ነው የተቀየምኳትኝ ለእልቴ እና የተናገርኳትኝ እንጂ ለምን ጃኒ ተናገራችኋት ምክንያቱም ጃኒ እስ በጣም ያንግ ምንም አታቀም እዚህም ሳስፈራራት ተውን ያልኩትኝ እንጂ በሙዚቃው ምንም የሚመስለኝ ነገር የለም አንድ ነገር ግን ልንገራችሁ ለእልቴ ከኔ ጋር ምናልባት ሁለታችን ስንገናኝ የፈለገ ነገር ልንደራረግ እንችላለን ግን አንድ ነገር ልንገራችሁ ማንነት ግን ከምንም በላይ ነው ከሃይማኖት ከምንም በላይ ነው ምክንያቱም ብዙ የሰዋንበት ነገር ነው ትላንትና በጣም የምናቃት ልጅ ዋው ምናምን ላት ልጅ ቤታዮን ብሪጅስቶንን የትግሬዋን ዘረኛ ብሪጅስቶን ዘረኛ ስላችሁ እናንተ እንደምትሉት እንጂ እኔ ሰው ዘረኛ ስለሆነ የምቃወመው ነገር የለም ምክንያቱም ሰው በብሔሩ እንዲኮራ ነው የምፈልገው ብሪጅስቶንን ያቀፈች ዮኒ ማኛ የሰራኸው ቪዲዮ እናተ ትበዳ አንደገልን ጋር አይደለ እናተ ድንጋይ ትብላ ትላንትና ለእልቴ ካንተ ጋር ሆነ እኔን ብታማኝ አለማወቋ ነው ገባ ስላልገባ ኦሮማ ስላልገባት ነው እኔ ግን ገብቶኝ ግማሹ እድሜን እዚህ ጋር እርሻለሁ እናተ ድንጋይ ትብላ አንተ ዮኒ ማኛ እናተ ድንጋይ ትብላ ገባክ አንተ ንዛሽ መድር ላይ ተቀበለህን እዛ መድር ላይ ሄዶ አንተ ያንን ሁሉ ነገር ሰርተ ሲቀበሉ እኛ ዝም ያለው አቅም ስለሌለ ነው እናት ድንጋይ ተብላ ኦኬ ሀቢባ እንደዚህ ናት እናንተ ነካችሁት ለልቴ ነው አይደለም እናንተ ነካችሁት ለልቴ ምታምንበት እምነቷን ማለት ከእምነቷ ባለም በፊት አላቀ ኦሮሞ ነኝ ስላልሽ ኦሮሞን መምታት ይፈልጋችሁት ኦኬ እናታችሁ ድንጋይ ተብላ እግዚአብሔር መስከረኝ ማለት እናታችሁ ድንጋይ ተብላ ኦኬ እሷን እንደፈለጋችሁ አርጓት እኔም ራሴ ልጆቿን ሰርባለሁኮ እኔ ራሴ ቆሷን እንደፈለኩ ነው መሰርባት ግን ያመነችበትን ግን ማመን ግዴታዬ ነው ምክንያቱም ብዙ የተከፈለልኝ ስለሆነ ትግሬምቱን ግማሿ ትግሬምዩ ናቲ ልደክል አይደለም ዝሆን ከፈለክ እንት ይሆነ የፈለገ ነገር ልደክል እየደክልኩም ስለሆነ ማለት ነው አንደገልንገር ዮኒ ሴጋው ማለት ነው ሀቢባን እንዴት ትናገራለሽ ደክላት ሀቢባን ኦኬ ግን እሷን በማንነቷ ወይ ባጠፋችሁ ጥፋት አንቺ ባለጌ ነሽ አንቺን አላስገባሽም ወይ አንቺ መጥፎ ነሽ አንቺን አላስገባሽም ያንቺ ፐርሰናል እንዲህ ነው ማለት ሲቻል ዋው ዘረኛ አክራሪ ዘረኛና እቺ ትላንትና ኮ እንትን ቆጮ እንዲህ ስትል የነበረ የጠገበ ምግብ እንኳን ማትበላ በጣም ትንሽዬ 10% ያለውናችሁ ኢን 99% የሆነ ኢትዮጵያን እንደ ኢትዮጵያ ያቆመ ብሔርን ስትንቁ የበለጠ ነው የሚያስደብድባችሁ የበለጠ ነው እንዲህ የምትሉት ሄሎ ፕሊስ ስቶፕ ኦኬ ስለዚህ አንድ ነገር ልንገራችሁ የፈለገ ነገር ቢሆን you know ሀቢባ እኔ ካንቺ እናጥብኩ ግን ለካ መልሽ ሙኝ ያለው አልኩኝ መልሽ ሳስበው ለካ የዛሬ 5 አመት ነው የዛሬ 6 አመት ነው የዛሬ 7 አመት ረሳሁት ለካ እናንተ ዛውናችሁ አሁንም አልጠፋችሁም ይሄ ቤርተኝነት ዘረኝነት ኦሮሞን ወድ አንድ ነገር ልንገራችሁ ኦሮሞና አማራን የምታባሉት እናንተ ናችሁ ኦሮሞና አማራ እንደተባሉት ለምንድነው ተቃላችሁ ኦሮሞና አማራ እንዳይስማማ የኦሮሞ ልጅ እኔ ቤቴሌም ሲዘርላንድ አይደለችም ያባላችሁ ሞጣ አይደለም ያባላኛለሁ ወይንም ዋና አማራ አይደለም ያባላኛለሁ የሌላ ብሔር ሆነ የአማራን ትግል የደገፈው ነው እኔ ያባላኝ አማራን እንድጠላ ያደረገኛለሁ ወይ አማራን እንዲያደርገኛል ብዬ እንዲሰማኝ ያደረገው ኦሮሞ ጋር ተጠግቶ የሚኒሊክን መጥፎ የሚያወራ አማራ ጋር ተጠግቶ ደግሞ የሆነ ነገር የሚያወራ ሁለቱም ብሔር የሚያጣለ ለእናንተ የማቻቸዋል ሬሳ ሳጥን ለመሸጥ ሰው ለማባላት እኛ ኦሮሞና ፋኖና ቄሮ ሲታገል እናንተ የቡራዮን የሰበታን መሬት ለማውረስ የኦሮሞን መሬት ለማውረስና ለማጣላት ገባችሁ እኔ አንድ ነገር ልንገራችሁ የእናንተ ሲስተም ይሄ መንግስት ራሱ አልገባው ገባችሁ ሌላ ብሔሮች እኛ ውስጥ ሆናችሁ
أمارة تلك بهرنا، عقام تلك بهرنا، كمان تم تلك بهرنا، تقري تلك بهرنا، أوكي؟ أورومو دومو مور تلك بهرنا. إن ياس عن اسمه ما سنك أه هيداتشو يأورومون مريت متورو إنما ناتشو أمارة قرلم أمارة قرلم زاريكو نقتنال إنما ندوناتشو يا كن يامي الله شو يكسلت إيكا براغي من عمي الله شو كسب الله شو إن روماني الله تلانتنا أورومون تا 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 راقنا زاري زيقارا قبتو إن ريدوان الله إني أنا ريدوان مي بالو سوي إني ألودو بنقرات شلي مكنياتو سلت إيكو أورومون قا نيتا قارغو أمارة نبسا دمي عدل إني لنقرات شو ونوتون سلم من ناقر سلت أو دين أو من عمنا أو دين بزيوكو أمارة أو دين من عمنا من عمنا ناقر قباتشو جن عندنا لنقرات شو تلانتنا لني موتو ما نما دل مكرميا بعد راري الله يقولوا مدام دامين يالو جونر لالو مي موتو جيما جمرا دمسو نسما من بيون ابريتا سارو مانو اراجينا مكالا غربا كل غزي يمطاو يمطاو سرعه بمول مجمرا اورمون يغلف كذا قطلو امارا نو مي قالو مكناكو ليلوچاچو نتينغ سرو ناتشو نتينغ من متابطوس نغير يلا غباچو ايه ولتو بهير كن تسمامتو هاغريتوان انداي مرام يادرغو ايه تنانش تنانشي قطي قطي دي قالاو سلاهونه اني سيغاباني غباينال موسيقى أو تيدي أفرو ميبال بمن أمارانة تيلو يون 5% يالو بون نغر بيتشا يون نغر ليلا بيهير يون اللي هولي كيزي أمارانة أورومون متات عروت إنان تنوچو تتك ماچو بتار ريسا ساتن لمشات نقدون لمياز عندون قفتو عندون لمادرق عندون قفتو عندون لمادرق بتاق تتك ماچو بتار أماراوم جلنو ينغوم أوروموم جلنو إينن وقو إينن دتاق فلقانو تنشو قراغي أتالن قراغي أتالن إني كودم إني زاري لاورا مكناتم تنش هي كم كبسلونا مالتنا تنش بيهر يتالن تنش هي بيهر يا يتوبي 5 مليون يالو اند بيهر انكون كل اللي يالتسطو غراغ يتالن اورومونا امارال سيقتل سلطي يتالن سلطي اورومو جاي يتقانا اورومو مسلم جاي يتقانا اورومو كيلاتو عند سلطي 100 اورومون ينادانو يا يوت يالوتي ني دباتو عند سلطي عند سلطي يو سي اني جنا قادل سلطين دي هون نون عليكم انديوم بزر كيداچو دمو انديوم اني زروست سلطي عال مالت اني اغبوت است غباس يا مالت يا ادلم غين اندو اورموني ندال بزا بكل دمو اندو اماراني ندال جايز ويك اب ويك اب بقى انت ميراسن نغر سرا انت ميراسن نغر سرا تلك بهيروش ناتشو تلك بهير اوكي دي ايتوبيا تلك بهير امارانا اورومونو تلانتنا اورومو غفتو غفتو يا يمچرشوا لك يا اورمو دم دمين يا عالم امارال ليلى عدل ليلى ما زي زقبل نبر ليلى ما سشوف ليلى ما ابرو سي زرفن نبر 1% بيون يا اورمو دم دمين يا عالم امارال اني ندى ليلى بير نچرس منامن يالن عدل باند بتنش ب 1% 95% سي ندى مايت افرتنا تمراچو او تمراچو بزو نغير ايتاچو ايتاچو ارس برس تقالتنا او تقالتنا ارسرت قالنا اتقالنا يا يالفه نغرنا اوكي زاري بيقرتا اوكي فورجيفنس ما مادك اندو كاندو اندو كاندو يقرني با عند سيت متا زيغارا بوستو نغري زال زيو امارا ميالوچ اورومو ميالوني 6000 7000 بكن عند ميكتلات سيتيو يا اغزابير انيا سلميطبق غباچو انيا اغزابير سلميطبق نو انجي بنيا غلوت ادلم يجي سيتيو سنفات يوت لقلتي بقى سربانا لج اسوا يهونا بوتا لمدرس يهونا نقر تتقمع لج جن زيقارا جايز زي زرنجانا بيرتنجانا سكبام ستقمع لنا اوكي اتسكبي اكسبت عرقل شعال زرنجانا بيرتنجانا هاي مانو تنجا اتسكبي جن اقفش متيجو ماننا يوني مانيانا للم اقفش متيجو بيتا يونا للم اقفش متيجو انديوم جيم لتتشاوتشي عرلا كبيتايو غارا انتني ياشو واي كبيتايو يبلط لالتي اطفطرنا لالتي كو اطفاتو اورومون ولغان يطفاتو امارات تناغرا تاقم انديوم لالتي اونت لمناغر اونت لمناغر ليلا بهيرات نكا انيا نو متقطقطن ولغان نو متقطقطو غيراري من اباتاچو نو متلكبي ولغان نو متقطقطو اونغن نو متقطقطو يا سيلات بغل نو متقطقطن انجي عند قد يسو بهير نكتا تاق አማራ እንዲ ነው ኦሮሞ እንዲ ነው ብላ በፍለፍት ነክታታቅ ኡነት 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 ስለሚያውጣ ምና ለልቴ ባለጌ ቱን እንኳን ሆነች ለልቴ አይደለችም እየተሰደበች ያለች እየተሰደበ ያለ ኦሮሞ ማነው አቁሙ አቁሙ
እንደዚህ ለነገሩ እናንተ ተበልጡናላችሁ ወይ እናንተ ታሸነፉናላችሁ እናም ብለን አይደለም አሁንም ያስተሳሰብ አለ መጥፋት አለበት መወገድ አለበት ድፍረት ነው ትላንትና እንኳን እታች ሆነን ነው እንደዚህ አይነት አስተሳሰብ ነበር ዛሬ እላይ ሆነን እንደዚህ አስተሳሰብ መኖር አይለበትም ቢጊ ስለማምን ነው ገባሽ አቆሚ ጉራጌ ነኝ ስልጤ ነኝ አባቴ ሁለት ሱቅ አለው ፊንፊኔ ውስጥ ብለሽ ተከራካሪ እንጂ ኦሮ አማራ ነው ክላለው ብለሽ በአማራ ስም እንዳትነግጂ ነው ማለት እኔ ማስተናገቅሽ ምክንያቱም ለአማራ ማትጠቅሚም አማራ ለአማራ የሚጠቅም ነገር ቢሆንና አማራን የሚያኮራ ነገር ቢሆን ችግር የለብኝም ግን አማራን እያስበዳሽ እዚህ ጋራ ደስ ሲልሽ ደግሞ ዝቅ ሲልብሽ ኦሮሞ ጋራ እየተንጠለጠልሽ ቼ ቼ እያልሽ አይሆንም እንደዚህ አይነት ነገር መጠቀቅ አለብን ሀቢባ ከባድ ሰው ነሽ ማለት ሌላውን ትሸው እኔን ራሱ ሸውደሽኛል ለዛ ነው የገረመኝ የዋ መስለሽ ነበረ ማለት ጥሩ ሰው የዋ ሳይሆን የሆነ ሰዋዊነት ግን እኔ ብሔርተኛና ሃይማኖተኛ ቤት አይገባም ሲሪየስ አቅፈሽ የምትዞሪ ማለት ነው ቄሷ ነው ፓስተሯ ነው ቤታዮን እኮ አቅፈሽ የምትዞሪ እከክ ትል በዛ ጥረትሽ በዛ ጭንቅላትሽ ይህን ህዝብ ማታ ለነገሩ እኛን አንመታልሻለሽ የፈረደበት 27 ዓመት ትምህርት ያላገኘው 27 ዓመት በሙሉ ምግብ ያላገኘ በቫይታሚን እጥረት ያደገውን ህዝብ ስለሆነ ያታለልሽው እኔም ሳይሆን ያው ተራውን አረብ ሀገር መጨረሻው ስደት የሆነው እህቶቼን ወንድሞቼ ነው ያታለልሻለሽው እንጂ እንዳንቺ ያለውን ማንም አይከተለውም እናመሰግናለን አረባክክ ሰካራ ብለው ይልቡራ ነው የሚናገረው ለማንኛውም ሙዚቃ ልቀብጻችሁ Diese Frau behandelt ihre Erkältung, damit sie erholsam schläft. Wie Knetinheit schützt ihren Schlaf, indem... Wenn er gerade schon eine Kino in den Mitteln hat. Man knetet... Hi! Das ist die Masse, die ich mir fällt. Kino in der Tücke, ja, Masse. Ich hoffe, dass alles fällt. Ich bin gerade alle. Kino smarter, kann ich mir nicht das sagen. Ich kann nicht mehr sagen, dass ich mir nicht mehr sagen kann. Ich kann nicht mehr sagen, dass ich mir nicht mehr sagen. እኔ ከኔ እንዲወለዱ የምፈልገው ጀግና ልጆች ነው። ኦኬ እኔ ለማሻማቀቃት ሞክሩ። ለማንኛውም እየጠጣ ስለሆነ ሊሚያሉን ዛሬ ከማፊያ ጋር ውዬ ስለመጣው ማፊያ ሊሰራኝ ይችላል። ተጠንቀቁ ነገር ያለው ትላለ። ዳምጡ ገባችሁ? አማርኛ ነው ማለት ችግሩ እኮ ኦሮምኛ እንኳን አላዳምጡ ገባችሁ? ሪዱዋን ያለ ኦነግና ጃልማሮና እንትና አይታረቁም ማጃልማሮና አብያምን ምክንያቱም ስራውን እየሰራ ያለ ችግር የለም ይስራ ለክፉ ቀን ይቀመጥ ኦነግ እኮ ለክፉ ቀን ይተቀመጣ ምን ሆነሃል ይታገል እዛ እንዴ አትሊስ ወርቁን እናተርፋለን በክርክር የተነሳ ሃይ ባይ ኦሮሞ ጠላት ናት ያማራም ጠላት የሁለታችንም ጠላት ናት ምክንያቱም ጉራጌ ማለት ምንድነው ታውቃላችሁ አማራን እየደገፈ አማራን የሚያስመታ አማራ ቦታ ሲለቀለት ጉራጌ የሚይዝበት ነው ገባችሁ ጉራጌ ስላችሁ ይፈልጋ ይሆን አይ ዶንት ኖ አለቀ